አፎርቅ አገደው ነኝ በጋምቤላ ታጣቂዎች በፈጸሙት ጥቃት 17 ሰዎች ተገደሉ 3 ሴቶች ተጠለፉ የጋምቤላ የኢሳት ምንጮች በፎቶግራፍ አስደግፈው በላኩት መረጃ ተማሪዎቹ የረፍት ግዚያቸውን ጨርሰው በመጪው ሰኞ በሚጀመረው ትምህርት ላይ ለመገኘት ከጎደሬ ተነስተው ወደ ጋምቤላ ኮሌጅ በማምራት ላይ ነበሩ ከቀኑ 10 ሰዓት ላይ ጀዊ ከተማ ላይ ፌደራል ልዩ ኃይል ልብስ የለበሱ ታጣቂዎች ተማሪዎችን ከአውቶቡስ እንዲወርዱ አዘው ያላቸውን ሁሉ ንብረት እንዲያስረክቡ ጠይቀዋል ጥቂት ቆይቶም ተማሪዎቹ በወዳቸው እንዲተኙ ታዘዋል ታጣቂዎቹ መረሸን ሲጀምሩ የተወሰኑት የሞት ሽረታቸውን ለማምለጥ ሙከራ አድርጓል ይሁን እንጂ 17 ተማሪዎች ህይወታቸው አልፏል 8 ተማሪዎች በጽኑ ቆስለው ተርፏል 6ቱ ደግሞ አምልጠዋል ካመለጡት መካከል ሾፌሩን ጨምሮ አንዲት እናት የሚገኙበት ሲሆን ልጃቸው በጽኑ ቆስላ መትረፏም ታውቋል ታጣቂዎቹ 6 ሴቶችን የወሰዱ ሲሆን 3ቱ ወዳውኑ ለቀዋቸዋል ዘግይቶ ወደ አካባቢው የደረሰው ልዩ የፌደራል ፖሊስ ኃይል ተመሳሳይ ልብስ በለበሱ ታጣቂዎች መመታቱም ታውቋል። ምን ያህል የፌደራል ፖሊስ አባላት እንደተመቱ ለማወቅ ባንችልም ከፍተኛ ጉዳት እንደደረሰባቸው ግን ለማወቅ ተችሏል። የፌደራል ፖሊስ አባላት መከላከያ አስቀድሞ በቦታው ቢደርስ ኖሮ ታጣቂዎችን ለመያዝ ይቻል ነበር። ይሁን እንጂ ፌደራል ፖሊስ ፈጥኖ በመድረሱና ታጣቂዎች የፌደራል ፖሊስ ልብስ ለበሱ በመሆናቸው መለየት ሳይቻል ቀርቶ ለጉዳት ተዳርገናል በማለት መናገራቸውን ለማወቅ ተችሏል። አብዛኞቹ ማቾችና ቁስለኞች የጎደሬና የቴፒ ልጆች ናቸው። በጋምቤላ ሆስፒታል ውስጥ አስከሬኖች በየቦታው ወድቀው እንደሚታዩ የተማሪዎች ወላጆች ሆስፒታሉን ከበው ልጆቻቸውን ለመውሰድ በመጠየቅ ላይ ናቸው። ቁስለኞቹ ግሉኮስ የተተከለላቸው ቢሆንም ትናንትና ማብራት በመጥፋቱ ምክንያት በቂ ሕክምና እንዳላገኙ ታውቋል። የክልሉ ፕሬዝዳንት የሆኑት አቶ አሞት ኦባንግ ትናንትና ከመሽቱ 12 ተኩል ላይ የጋምቤላ ሆስፒታል ከጎበኙ በኋላ አስከሬኖቹ ወጥተው ለበሰቦቻቸው እንዳይሰጥ አዘዋል። ፕሬዝዳንቱ ይህንን ትዕዛዝ ለምን እንደሰጡ አልታወቀም። በጋምቤላ ካለፉት 2 ወራት ጀምሮ ማንነታቸው ያልታወቁ ታጣቂዎች በሚፈጽሙት ጥቃት አለመረጋጋት እየጨመረ ነው። ከአንድ መንደር ወደ ሌላ መንደር ያለ ፖሊስ አጀብ መጓዝ በፍጹም አይታሰብም። የመንግስት ሰራተኞች ከቢሮ ወደ ቢሮ ለመሄድ እንኳን በእጅጉ እየፈሩ ነው። ከዚህ ቀደም በሰላም አውቶቡስ ላይ በጥቃት ከተፈጸመ በኋላ ተመሳሳይ ጥቃት ሲፈጸም የትናንትናው የመጀመሪያው ነው። ይሁን እንጂ ሰሞኑን በደረሱ ተደጋጋሚ ጥቃቶች በ20ዎቹ የሚቆጠሩ ሰዎች ተገለዋል። መንግስት በጋምቤላ ስለ ተፈጸመው ጥቃት እስካሁን ያለው ነገር የለም።